እንደ ሀገር በትምህርት ዘርፍ የሚታየው ችግር ያሳስባቸዋል። ከቅርብ ዓመታት ወዲህ የሚመዘገቡ ውጤቶች በትምህርት ላይ ብዙ መስራትን ብዙ መድከምን የሚጠይቅ መሆኑን እንድረዳ አድርጎኛል ይላሉ። ትእዛዙ አትሞ ይባላሉ። በሚዛን ቴፕ ዩኒቨርሲቲ መምህርና ሶስተኛ ዲግሪያቸውንም በመማር ላይ ያሉ ግለሰብ ናቸው። እሳቸው በትምህርት ላይ የሚታየውን ችግር መንግስት ይፍታው ብለው መቀመጥን አልወደዱም። በሙያቸው እንደ ዜጋ የሚጠበቅባቸውን ኃላፊነት ለመወጣት ስራ ጀምረዋል። ያላቸውን እውቀት ተጠቅመው ተማሪዎችን በእውቀትና በስነ ልቦና የሚያነጹ ስልጠናዎችን ከባለፈው ዓመት ጀምሮ በመስጠት ላይ ይገኛሉ። ይህንን የሚያደርጉት ደግሞ በራሳቸው ተነሳሽነት በፍቃደኝነት ብቻ ነው። የትምህርት ላይ ያለው ችግር በጣም የከፋ መጥቷል። ስለዚህ መንግስትም በያቅጣጫው ሁሉም ዜጋ የቻለ ዜጋ ኮንትሪቢዩት ያደርግ የሚል ጥሪ ያስተላልፋል። ስለዚህ እኔም እንደ መምህር እንደ አንድ ዜጋ ምን አለ እኔ ኮንትሪቢዩት የማደርገው የሚለው ነገር መነሻ አድርጌ በተለይ 8ኛ ክፍል ላይ 12ኛ ክፍል ላይ አሁን ከዚህ በ2014 እና 2015 ላይ የወደቁ ያሉ ተማሪዎች ችግር በተመሰሉ መልኩ እኔ ቢመክራቸው የሆነ ዘዴ ቢነግራቸው ያን እና ማጣበብ ይቻላል ከሚል መነሻ ነው ይህን ስልጠና መስጠት ጀመርኩኝ። መምህር ትእዛዙ አትሞ በፍቃደኝነት ለተማሪዎች ስልጠና መስጠት የጀመሩት ከባለፈው ዓመት ጀምሮ ነው። ባለፈው ዓመት በቤንች ሸኮና በካፋ ዞን ለሚገኙ ከ3000 በላይ ለሚሆኑ የ12ኛ ክፍል ተማሪዎች ስልጠና ሰጥቷል። በዚህ ዓመት ደግሞ ስልጠናው ከታች ጀምሮ ቢሰጥ መልካም ነው በሚለው አምነው በተለያዩ ትምህርት ቤቶች ለሚገኙ በርካታ የ8ኛ ክፍል ተማሪዎች ሙያዊ እውቀታቸውን እያካፈሉ ትውልድንም የመቅረጽ ኃላፊነታቸውን እየተወጡ ይገኛሉ። ቤንች ሸኮ ዞን ውስጥ ላሉ 12ኛ ክፍል ተማሪዎችና ካፋ ዞን ላሉ የተወሰኑ 12ኛ ክፍል ተማሪዎች ይህን ስልጠና ሰጥተናል። የስልጠናውን ውጤትም ፊድባክ ለመሰብሰብ ሞክረናል። ያለው ነገር በጣም ፖዚቲቭ እና አባራታች ስለሆነ ወደ 8ኛ ፊልም ይውረድ የስልጠና ተብሎ ከስቴክሆልደሮች በተቀመጠው ፊድባክ መሰረት ዘንድሮ በ8ኛ ፊልም ላይ ጀምረናል። አሁን ይሄን 8ኛ ፊልም ላይ የምንሰጠው ስልጠና ሌሎች አካባቢዎችን እንቀጥላለን። በትምህርት ስርዓቱ የሚታየውን ስብራት ለመጠገን መንግስት ብዙ ስራዎችን እየሰራ ይገኛል። የመንግስት ጥረት ብቻውን ግን ውጤት ሊያመጣ አይችልም የሚሉት በጎ ፈቃደኛው መምህር ትእዛዙ አትሞ፣ እኔም እንደዚህ ጋር ኃላፊነቴን መወጣት አለብኝ ብዬ በማሰብ የተማሪዎችን አስተሳሰብ ሊለውጡ በሚችሉ ጉዳዮች ያተኮሩ ትምህርታዊ ስልጠናዎችን እየሰጠሁ ነው ሲሉ ይገልጻሉ። እስቲ ተማሪዎች ኮንፊደንስ እንዲኖራቸው ሁለተኛ ውጤታማ የሚያረጋቸውን ያጠናን ዘዴ እንዲከተሉ፣ ሶስተኛ በቤተሰባቸው ውስጥ በማህበረሰባቸው ውስጥ በትምህርት ቤታቸው ውስጥ ግብረ ገብ እንዲሆኑ፣ አራተኛ ነገ ከትምህርት በኋላም በሚኖራቸው ህይወት ተስፋ ያለው ህይወት እንዲኖራቸው ተስፋ እንዳይቆርጡ መልካም ዜጋ እንዲሆኑ አጠቃላይ። የበጎ ፈቃደኛውን መምህር ስልጠና ሲወስዱ ያገኘናቸው ተማሪዎች ለነገ ስንቅ የሚሆን እውቀት ይዘናል ሲሉ ይገልጻሉ። ወላጆችም ትውልድን የሚያነጽ እውቀት በግለሰቡ እየተሰጠ ስለመሆኑ ይመሰክራሉ። ጊዜን እንዴት እንጠቀማለን? ሶሻል ሚዲያን አጠቃቀምና በማህበረሰብ በቤተሰብና በመምህራን ያሉን ግንኙነቶችን እንዴት ማስተካከል እንችላለን? ሰዎችን ማክበር እንዳለብን ለጥሩ ደረጃ እንደሚያደርሱና በሌሎችም ብዙ ስልጠናዎች ተሰጥተውናል እና ይህም ለእኛ ጥሩ ነው ብዬ አስባለሁ። ጥሩ ቦታ ላይ እንድንደርስ እና ተምረን ሀገራችንንም እንድንጠቅም ከራሳችን አልፎ ለሀገራችንም እንድንጠቅምም ይረዳናል። አሁን በአሁኑ ዘመን ትውልዱ የተለያዩ ሱስ ውስጥ ነው ተወጥሮ ያለው። የተለያዩ ነገሮችን በግልጽ አሳይተዋል እሳቸው። ይሄ ለሀገር እድገት ጸር እንደሆነ ለሀገር እድገት ጸር እንደሆነ ይህንን ከምትከተሉ እነዚህ በእውቀት የተካነች ሀገር ለማድረግ ከእነዚህ ሱሶች መለወጥ እንዳለባቸው ነው። በፌስቡክም የተነሳ በተለያዩ ነገሮች የተነሳ የታዩ መረጃዎች እጅግ አስተማሪ ናቸው። የቀረቡት ስዕላዊ መግለጫዎች እጅግ አስተማሪ ናቸው። እጅግ ለትውልዱ አስፈላጊ ናቸው። የትምህርት ስብራትን የመጠገን ጉዳይ የሁሉም ዜጋ ስራ ሊሆን እንደሚገባ መምህር ትእዛዙ አትሞ ይገልጻሉ። ምክንያቱም ይላሉ እሳቸው፣ ትምህርት ላይ ዛሬ ካልተሰራ ለሀገር የሚበጅ ትውልድን መፍጠር አይቻልም። በተበላሸ ስብና ያደገ ዜጋ ለማንም አይጠቅምም፣ ለማንም አይበጅም። ስለዚህ ከዚህ አንጻር ትውልድን የማብቃት ትውልድን የማነጽ ኃላፊነት በዋነኝነት አሁን መንግስት በሚኒስተር ደረጃ በቢሮ በጽህፈት ቤት ደረጃ የሚሰራቸው በትምህርት ሴክተር የሚሰሩ ስራዎች እንደተጠበቁ ነው። ግን
የግለሰቦች የሃይማኖት ተቋማት የበጎ አድራጎት ድርጅቶች እና ሌሎች የሚመለከታቸው ያገባኛል የሚሉ ሰዎች እዚህ ውስጥ ኢንቮልቭ ማድረግ አለባቸው